ሰላም ሰላም ጓደኞቼ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ወደ ባቲ ጎራ ብያለሁ ማለት ነው። እንግዲህ ባቲ ከተማን ያው ብዙም አይታይም፣ ይሄ ሰኞ ገበያ አካባቢ ነው። የባቲ ልጆች እንግዲህ መቼም አንድ ሁለት ሳኖሩ አቀሩም የምትከታተሉ ማለት ነው። እና በደንብም ባያስታውቅ ዝሮ ይሄ የባቲ ከተማ አካባቢ የሰኞ ገበያ አካባቢ ነው ማለት ነው። እና የድሮ ትዝታዬን ላሳያችሁ ነው። የዛሬን አያርገውና ማለት ነው። እንግዲህ ደግሞ እግዚአብሔር ፈቅዶ ወዶ አገሬ ስገባ ያው እንግዲህ ስራ ይሄ ነው። ስራ ላስተዋውቃችሁ ካሁኑ አበረታቱ ማለት ነው። ያው ካሁኑ ላስተዋውቅና ስሄድ ደግሞ ያው ስራዬን እጀምራለሁ ማለት ነው። በተረፈ ጓደኞች ተመልካቾቼ እንደምታበረታቱ ተስፋ አደርጋለሁ። አሁንም ያበረታታችሁ ነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ፣ አገራችንን ሰላም ያርግልን ማለት ነው። እወዳችኋለሁ፣ አከብራችኋለሁ፣ መልካሙን ሁሉ እመኝላችኋለሁ። አበረታቱኝ፣ እውነት አበረታቱኝ፣ ምንም ዋጋ አያስከፍልም እና መልካም ጊዜ ባይ